ጤና ይስጥልን እግዚአብሔር ቤተሰቦች እንደምሰንብታችኋል ይህ የአብርሃም እንግዳ መርሃ ግብራችን ነው የዛሬውን የአብርሃም እንግዳ መርሃ ግብራችን ወደ እናንተ የምናደርሰው እዚህ ወንጌል ስቱዲዮ ነው የአብርሃም እንግዳ መርሃ ግብራትን በየሳምንቱ እሁድ ምሽት አንድ ሰዓት እስከ ሁለት ሰዓት በመከታተል በድጋሚ ሰኞ 11 ና ረቡ ረፋድ አ ሰዓት ላይ በመከታተል የተለያዩ ሀሳቦችን አስተያየቶችን እየለገሳችሁ መርሃ ግብሩ በጥሩ ሁኔታ ወደ እናንተ እንዲደርስ ደጀን ስለሆናችሁን ከወዲሁ እጅግ አድርጌ እያመሰገንኩ ቆይታችሁን ከእኛ ጋር ስታደርጉ ሁሌም እንደምለው ብዙ ታተርፋላችሁ አብራችሁን ቆዩ የዛሬው የአብርሃም እንግዳ እንግዳችን ሊቀሊቃውንት አባ ወልደ ማርቆስ ገብረ እግዚአብሔር ናቸው የአባቴ ነገር አጥባለሁ ቆይታው ይቀጥላል አብራችሁ ነው አባዬ አቤት እግር እንግዲህ ለአጥም ነው በጣም አመሰግናለሁ ይሄ በእውነቱ ጌታ የጀምረው ጌታ የሰራው ጌታ የባረከው ጌታችን ኢየሱስ ክርስቶስ እነ ቅዱስ ጴጥሮስን ያጠበ ስርአት ነው ይህ ስርአት ደግሞ የቤተ ክርስቲያናችን ስርአት ነው ትውፊታችን ነው ከእግዚአብሔር የተሰጠነበት ክብር የምናገኝበት ዋጋ የምናገኝ አንድ ግለሰብ አንድ የእግዚአብሔር ሰው በቤቱ እንግዳ ሲሆን ሁን የአብርሃም እንግዳ ሆኘ ነው የቀረቡ ከዛሬ ስለዚህ የአብርሃም እንግዳ ማለት አብርሃም እግር አጥቦ አብልቶ አጥቶ ነው የሚሰድ ይሄ የተገኘ ከእግዚአብሔር ነው ከ12 ተዋርያት የተሰጣቸው ልን ቅዱስ ጴጥሮስ ነው እና አሁን አንቺ አጥበሽ ያለን አሸረጦ ነው ያጠባቸው ንቅዱስ ጴጥሮስን እኔ እንደሰራሁ እናንተ ጥሩ ትሰራላችሁ ብሎ ነው ያዘዛቸውና ዛሬ የንቅዱስ ጴጥሮስ ወዳጆች ትውፊቱን ቃል ኪዳኑን የተቀበሉ ሰዎች የእግዚአብሔር እንግዳ የሚቀበሉ እግር አጥበው ነው አብሶ ወደዚህ ወደ ሰሜኑ ወደ ላሊበላ ወደ ሌላው ሀገር ግሽን ላሊበላ ስንሄድ ሰው እግር ነው የሚያጥብ ሰው እና ይሄ ስራ ደግሞ እንዲኖር ያስፈልጋል ለቤተ ክርስቲያናችን ለህዝባችን ለኦርቶዶክሳውያን ቤተ ክርስቲያን ህዝበ ክርስቲያን ይሄ ትውፊት እንዲኖር ያስፈልጋልና በጣም አመሰግናለሁ ዚህ ስዲዮ ምሰሩት ሁሉ በበረከት ይጠብቅል ር ስጥብ አክብርላቆይታችን ይቀጥላል አብራችሁ አባታችን እንግዲህ ጥሪያችንን አክብረው እዚ ወንጌል ስቱዲዮ በሰአት ስለተገኙ እጅግ አድርጌ ያመሰግናለሁ እንኳን ደና መጡእን ደና ቆያ ደና መቼም ከርሶ ይወት ተሞክሮ መጠና አድርገን ለተመልካቾች ለማድረስ ነው ትኩረት የምናደርገው የቤተ ክርስቲያን ላይ ይሆናል ማለት ነው እንደው ትንሽ ወደ ኋላ ለመልሶትና አባዬ የልጅነት ጊዜውን እስቲ ባጭሩ ያስጫውቱኝ መንፈሳዊ ትምርቱንስ እንደው የተማሩት ሚለው ወገራ ሰሜን ጎንደር ወገራ ማይከላዊ ጎንደር ሆኗል በአሁኑ ሰዓት ወደፊት ሰሜን ይባልበት በአሁኑ ጊዜ ደግሞ ማይከላዊ ጎንደር ተብሎ ወገራ አምባጎ ርግስ ዝቅ ሲል በምስራቅ በኩል ብራ ቀበሌ ገበሬ ማህበር ይባላለ የተወለድኩትም ከዚያው ነው ደብረ ቅዱሳን ስላሴ ብራ ታዲዎስ ወስገዳል ነው የሚባል ቦታው እና የቅዱሳን ቦታ ነው በጣም ቅዱሳን ማይሌት የሚቆሙበት ማይሌተ የሚሰማበት ድምፀ መላይት የሚዘምሩበት ሊቃውንቱ ከሌ ከሌ ብለሽ የምትቆጥራቸው የምትቆጥሪያቸው ከሌን ይመስላል ይሄ ድምፅ የሚባል የሚሰማበት ነው እና የቅዱሳን ቦታ ነው ያ ቦታ በዚያ ቦታ ነው የተወለድኩኝ አሁን ቅዱስ የተወለድኩበትን ቅዱስ ያሬ ሰርቸበት ትብቴ እንትን ካለው ላይ ቅዱስ ያሬ ዋሻ ነበር የጸልይበት እዛ ወጥተን ሰርተናል ዚያ ስንደርስ ነግርሻለሁ ግን የተወለድኩ አባቴ አባ ገብረ መኮንን ገብረ ይባላሉ ገብረ እግዚአብሔር ነው የሚባሉ ያ ባላ ሀብት ሰው ናቸው ባለሀብት ሀብት ናቸው ካህን ናቸው ወይስ መመን ናቸው ጥሩ ገበሬ ናቸው በጣም አምራች ናቸው ብዙ በግለሰብነታቸው በጣም የቤተክርስቲያን ሰው ናቸው እናቴ ደግሞ በጣም በጣም ደስ የሚሉ እናት መንፈሳዊት እናት ነበሩኝ አባቴ እናቴ ናቸው መንፈሳዊት በጣም ለምን ሰማቸውን ስ ይባላሉ እናቴ መለድ በልጅነቴ በህፃንነቴ ማታ ሲሰሩ ያራሉ ተልባ ግሽር ይባላል ተልባ ተልባው የተፈጨውን ተልባ የደቆሰውን በግሽር በተልባ ይሰራሉ ወጥ ወጥ ነው የሚሰሩ ያንን በአገልግል እንጀን ቀዩ ጤፍ እንጀራ ትዚለያ አጥፈው አጥፎ በአገልግል ይሞሉታል እና ያንን ወጥ እዚያ ሌሊ ሊል ይትህዳለሁ እኔ አባቶች ምጠይቀዋለሁ ይላሉ ማንደው ነው የሚጠፉ አባት ሀይለኛ ናቸው ማንዳ እሳቸው ማንደው ሌሊት ቤተክርስቲያን ህደው ጠይቀው ይመለሳሉ እና በእናቴ ነው ትንሚትም የተነገረ ስለኔ አባ ወንድማገ የሚባሉ ባይታዊ ነበሩ ጎረንኮ ማርያም እዛ ወደዚያ ጎረንኮ ማርያም የምትባል ትልቅ ቦታ ነበረሽ ድብርናት ገዳምናት ከዚያ አባ ማገኝ ይባላሉ ባይታዊ ናቸው መናኝ ፍጹም በቃይ ሰውን የሚያነቡ እና ዋላም መጥተው በኃይለ ዘመን መንግስት ቅድማ ኃይለ በጣም ይወዷቸው ነበር መሳፍንቱ መኳንንቱ የእሳቸው ልጅ ነበራል እና እሳቸውን ሂደው ይጠይቃሉ እናቶች እናቴ እቴናት ነው የሚሏት እናቴን ሲነጉሪ እናቴ ሲነጉሪ እናቴ እናቴ እሳቸው ምንድን ነው የሚወዱ አጃ አጃ ዳቦ አጃ ዳቦ ጋግረው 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 ያን ይዘው ነው የሚሄዱ እናቴ እና እናቴን አንቺቴናት እሳቸው ትንሚት ነው የሚናገሩ ሰውን እንዲህ አድርገው አይተው ያውቃሉ የታወቁ ከሆናቸው አለም እኳ ያውቃቸዋል ይሁም ህዝቡም ያውቃቸዋል ያውቋቸዋል የኢትዮጵያ ህዝብ ያውቋቸዋል እዚሆ ንንጦጦ ሀመረ ነው ኪዳ ንብረት የተቀበሩ እኮ እና በጣም የንጉሳዊ ቤተሰብ በሙሉ መሳፍንቱ መኳንንቱ ልጆቻቸው ነበሩ እና ቴናት ይሏታል እናቴን እናቴት አይነሽ ወርቄ ነው የምትባል ስሟ ሁለተ ማርያም አንቺ ሁለተ ማርያም እቴናት አቤት ሳይጠይቁትም ይለፈልፍ ልጅ አለሽ ይሏቸዋል ግን ከጉልበቱ ላይ ለምጥ ያለው ከጉልበቱ ላይ ለምጥ ያለው ሳይጠይቁት የሚለፈልፍ ልጅ አለሽ ይሏቸዋል እሱን ብታስተምሪው እሱ ተናጋሪ ነው ሯጭ ነው ብዙ ነብሳት ያድናለኝ እና እሱን ማስተማር አለብሽ ብለው ይናገራሉ እሳቸው አባ ወንድማገ ይባላሉ እና እናት ይመጡና ማታውን ወልድዬ ነው የሚሉ እናት ወልድዬ አባቴ ደግሞ የሚሉ ደግሞ ማነገረው ይላሉ አባቴ ደግሞ ሁለት ስም ነው ያለሁ ሁለት ስም ነው ወልዬ በቤት በሙላ ወልድዬ ይለያል ያለ ወልዱ ወይም ወልዬ ወልድዬ ምን ትልኝ ናቴ ነበር ናቴም ነበሩ ይሉ አባቴ ደሞ ማነገረው ነው የሚሉ ደሞ ትርጉም ይኖር ይሆን አው እንደዚያ ነው እንግዲህ እሳቸውም እንደዚህ አንድ ትርጉም አለው እሱ እግዚአብሔር የነገረው ነው ብለው ማነገረው ያሉ ማነገረው ይሄን ነገር ብለው ነው እና ወልድዬ ዛሬ አባ ወንድም ማገኝ ትምህርት ቤት እንዲገባ አዘዙ ይላሉ ማይ እና እና በቃ ነገ አሁን ትምህርት ቤት ትገባለህ አባቴ አልፈቅድ ይላሉ አባቴ እርሻ ነው የሚወዱ አባቴ ግብርና የሚወዱ ይሄ አጃ አለ ስንዴ አለ ስንዴ ያን እንድጠብቅ ይፈልጋሉ አባቴ ወገር በብዛት የሚመረቱ የሚመረተው ስንዴ ነው አፋፍ ነው ደግሞ ጥሩ አገር ነው በጣም የስንዴ ሀገር ነው አባቴ ስንዴና አጃ በብዙ ነው የሚዘሩ ዋልካለን እና አሁን አንቺ ደግሞ አታ የለሽ አሉ አባት የለሽ እርሻውን እንዲያግዙ ነው እንግዲህ አዎ እሳቸው እሳቸው ወልድዬ አባ ወንድማገኝ ትምህርት ቤት ይግባ ብለው ትልቅ ተናግረዋል ይላሉ አባቴ ደግሞ የሚ አታ የለሽ ደግሞ አሁን እዛ ቆጭ ቢ ነው ይላሉ ይቁጣላሉ የለም በፍጹም ወልዬ ጥሩ የእግዚአብሔር ሰው ነው ብለዋል አባ ወንድማግ ይላሉ እንዲያውም ከለች ለምጦለጉልበት ላይ ላሳይሽ እኮ ነው ከጉልበቱ ላይ ለምጥ ያለው ልጅ አልሽ ያች አይ ወንድሞች ብዙ ናቸው እና ህነ ምልክቱ ከጉልበቱ ላይ ለምጥ ያለው ልጅ አለሽ ይላሉ በልጅነት ነው ይሄ አዎ ይሄ በልጅነት የራሳችን ውሻ ኃይለኛ ውሻ ነበር እሱን የነቀፈ እና ጉልበቱ ላይ ለምጥ ያለው ትንገር ትሩጥ የሆነ ልጅ አለሽ ይናገራል ይሮጣል እሱ ይጠቅማል ይጠቅማል ሰው አገር ይጠቅማል ህዝብ ይጠቅማል ብሎ ይነግሯታል እና አስተምሪው ኋላ ልማታ ልተማር ይማር ሲሉ አባት የተቃወሙ ግን አልቀረም በሳልስቱ እናቴ ዳቦ ሽንቃስ ይዘው ሰደዱኝ እንታ ገብረ ሚካኤል የሚባሉ አባት ነበሩ አይነ ስጉር ናቸው ደግ ጥሩ ሰው ነበሩ እና ሀሳቸው ወስደ አገቡኝ እናቴ እናቴ ወሰዱኝ ዘገና እናት ነው ያለት በጣም እናቴ ሌሊት ተነሳ እኔ ስንቅንየ እወጣለሁ አባት ሳይን ተሎ ነው ምንሄዳሉ ሌሊት ወሰዱኝ ሌሊት ወሰዱኝ እና አመምሬ እንታ ገብረ ሚካኤል ይባላሉ አይነ ስጉር ናቸው እና እናቴ የታወቁ ናቸው በቤተ ክርስቲያን በጣም በጣም ሰጭ ናቸው ሩሩ ናቸው በጣም እና አረ ወይዘሮ ፀሐይነሽ ወርቅ የመተዋል ሲሏቸው ተማሪዎቹ ነገሯቸው ግበሯቸኋል በቤት ገባን ስንገባ እኔ አባ ገይ እሄዳለሁ ይውል ጊዜ አባዬ እና አባ ገይ ባይታዊ ናቸው ያውቋቸው አልሳቸውም ጎረንኮ ማርያም ትባላልሽ ገዳሟ እና አሁን ልጅሽን አስተምሪው ሳይጠይቁት የሚለፈልፍ ልጅ አለሽ ብለው አሉ እሱ ነው ብዬ አሁን እሱን እየመጥቼ ነው እና ጉልበት ሆን ሳምና አስተምሩል ያሉ እናቴ ያል እንኳን የእርስ ወልኝ የእናቴ ልኝ ማስተምራለሁ ብለው እዛ ቃል ገቡ እሳቸውም አያያዙና እዛም በኋላ ውዬ እዛን ቀን እንዲያውም ብዬ ጀመርኩ ፊደል ከዛውየው እንዴ ስንት አመት ነበር ያን ጊዜ 11 ነው የሚመስለኝ እንግዲህ እና ያው ፊደል ለየሁ ወዲያው ፊደል ለይው ዳዊት ደገምኩ ኋላ ንባብ ጨረስኩ ንባብ ነባለው አንባብ ነበርኩ በጣም ጥሩ ነበር መቼም አሁን በጎንደር ያሉ ሊቃውንትም በጎንደር ያሉ አባቶችም ወይም ደግሞ ሁሉ ያውቀኛል በንባብ ጥሩ ነበር ማነብ ዛሬን አይሆን እንጂ እና በዚህ በህማማት ጊዜ በአብይ ጾም አልቆ ንባብ በሚሆን ጊዜ የ የንታ ገብረ ሚካኤል ተማሪ ህዛ ያነባል እንጨት ተደርጎልን ይሄ እንትን ላይ ድርሳነ ፈያታ የሚባል ንባብ አለ የማናይ ታሪክ የማናይና ፀጋማይ እንግዲህ በቀኝና በግራ የተሰቀሉ በቀኝ የተሰቀሉ ይቅር ያለው አዎ አንተ ተቀድሞ ለአዳም በወሰ ገነት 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 እሱ ነው መነብ እና እሱን ሳነብ አባቴ በወንዱ አንቀጹ ነው ሰሙ አንተ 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 ያልኩት ነው እዛም በኋላ እሳቸው እኔ ወደ ቤት ወደ ስራ አስንትን ይዱ ድ በ አብረው አመኑ ቃ ነጻነት ተሰትነፃነት ተሰጠኝ እዛ ው አባቴናት ቤት የተማርኩ ብዙ ጊዜ ቅዳሴሆ ምንን እዛ ከተማርኩ በኋላ ጎንደር መጥቼ መስከረም አንድ ቀን 61 ዓ ም አቡነ ጴጥሮስ ሊቀሊቃውንት ትርፌ ይባሉ ነበረ እዚ በአታ እና ብፁ አቡነ ጴጥሮስ ይባሉ ነበረ የጎንደር ሀገረ ስብከት ሊቀጳጳስ ነበሩ እሳቸው ነው ዲቁና የሰጡ በስልሳ አንድ ዓመተ ምረት እዛም በኋላ ዲቁና እንቀድሳለን እንማራለን አሮና ማርያም የምትባል ቤተክርስቲያን ወደዚያ ወደ ራቅ ብሎ አሮና ማርያም ቤተ ቤተክርስቲያን እዛ ቅዳሴ የሚያስተምሩ አረብ የሚባሉ አረ የተባሉ ቅዳታቸው ነው በጣም ረቂቅ ናቸው ባይታዊ እሳቸው ቅዳሴ ተማርኩ እጀ ደግሞ ጎጥጌ መዳን ያለም ይህን ታወርቁ የሚባሉ ደግሞ እሳቸውም ደግሞ ተምር ያለው ዜማ እንደዚያ እንደዚያ ከተማርኩ በኋላ እንግዲህ የእግዚአብሔር ፈቃዱ ሁን ወደ ነው አዎ ምናንም የጀመርኩ ከዛው ከገር ከገዳሚ ነው ግን የገዳሙ ገዳም ነበረና ጠፍቶ እየተባለ ዝምሎ በካህናት ነው የሚቀደስ ግን ት የመነኮሳ የገዳሙን ስም ሙሉን ፊትማ ብራታዲዎስ ገዳም ይባል ብራታዲዎስ ገዳም ይባል ነበር እና የገዳሙ ማድረግ እንትንን የሰጡኝ ብፁ ቅዱስ አቡነ ተክላ ሃይማኖት ናቸው የገደሙልኝ እና ከዚያ ካደኩ በኋላ ቅዳሴ ስቀድስ ወደ ምናኔ ስህድ ስለ ገዳሙ ታሪክ ማጥናት ጀመርኩ ሌላ ነገር አልፈለግኩም የገዳሙን ታሪክ አጥንቼ ነበር ይሄ ማራማየት ይባላል የማይ ይሄ ደግሞ የመነኮሳቱ ቦታ ነበረ ቀሳውስ ማነው የመነኮሳቱ ቦታ ነበረ በያንዳንዱ በእያንዳንዱ አጠን አስጠኑ ቄሶች ትልልቆች አባቶች እና እዛም በኋላ እኔ ወደ ምናኔ ወደ ማስተማር ገባው ብዙ ነው ታሪኩ ወደ ምናኔው ገባውና ቤተ ቤተክርስቲያን ማሰራት ማስቀፅር ጀመርኩኝ መጀመሪያ የዛን ያለን የገዳሙን ብራታዲዎስን አስቀፅርኩ ዙሪያውን ህዝቡ ተከተለኝ በቃ በአንድ ሳምንት ውስጥ ተቀፀረ በጣም በትልቅ እያደረግን እናያዝ ከዛህዙ ይቀጠል ሰንበት የሚካኤል የሚባል ደግሞ ትልቅ ቤተክርስቲያን እሱን ደግሞ እ አስከለልኩት እና አስቀጸርኩት ከዛ ቤተክርስቲያን ማሰባ ብዙ አገር ይመጣል የአካባቢ ሁላ እኔን ሊወስድ ከዛ ህዝቡን እያሰኘው እያስቀጸርኩ እያሰራው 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 በዚያው ቀጠልኩኝ ከቀጠልኩ በኋላ ቅዱስ ሚካኤል አንባራስ ቅዱስ ሚካኤል የሚባል በጣም የደከመ በጣም የቅዱሳን ቦታ ነው ተብሎ ወደ ቤተክርስቲያኑ ፈርሶ ነበር እሱን አየውና እሱን ስራ ጀመርኩኝ ገንዘብ እየለመንኩ ገቢያ ላይ ጥላ እያያዝኩኝ እያስተባበርኩ እያስተባበርኩ የንታስመኝ የሚባሉ ደግሞ ሀብት ያላቸው ባለጸጋ ነበር ወሳቸው ምረዱኝ ቤተክርስቲያኑን ሰራ ነው ቅዱስ ሚካኤል ከዛ ወደ ጎንደር መምጣት ጀመርኩ ጎንደር ከመጣ በኋላ ጎንደር ወደ ደብረ ሊባኖስ አንድ የእንታ ክልሉ የሚባል መምራ ክልሉ የሚባል የአደባባይ ጊርስ አስተዳዳሪ ልጅ አዲስ አበባ ታማለሽ እና ትፈልግወታለሽ የዛን ጊዜ እንዲያው በብዙ ሳይሆን በጥቂቱ እንጸል ነበር ሰው ይወደን ነበር እንደ ባይታው ያደለም የበቃ ነው የሚያደረገነ እንኳ ይዛን ያክልለነ ስለዚህ ሰው ይከተል ነበረ እና ኋላ እኒያ አለቃ አክሊሉ ልጅ የነባክን እንዴት አሳልም ልጅ ደብረጅ ባንስ መተው ይወስዱ አለ ሀገር አሉኝ ደብረ ባንስ መተው ደጃማሽ ገሞራ ይባላል አባቷ አባቱ አሁንም ዛሬ ባልና ምስቱ እነዚያ የመጣውባቸው ቤቶች እሷም ዳነሽ እግዚአብሔር መቼ ማዳኝ ነው ከዛም በኋላ ብዙ እዛ ጎቅ ብዙ ደጃማሽ ገሞራ ፍታራሊ ወለየ ብዙ ብዙ ትልልቅ ሰው ሁላ የኔ ነፍስ ልጅ ሆነ ዛ ስራ ጀመርኩ ያው በዚህ ምክንያት አዲስ አበባ ገቡ አዎ እነዚህን ሰዎች በንሳ አባትነት ያዙ ማለት ነው አዎ በንሳ አባት ይሆነ ጻልዩ የዛን ጊዜ ሰው ኮ ያ ጥሩ ነው ቤቱናውም ጥሩ ነበር እኮ እንደ ዛሬ አይደለም የዛን ጊዜ በቤቱውናው ሰው ያምን ነበረ ነበር እና አምነን በደንብ ጻልን ጻል ያለን ንሳ እንዲገቡ አረጋለን ብዙ ባለጸጋ ሰዎች አሁን እኔን ይረዱ የነበረ ወደዛ ወደ ገዳሙ ወደ ገዳሙ አንዳንድ ነዋ የቅዱሳት እያስኩ ሰላ ብፁ ቅዱስ አቡነ ተክላይ ማንወት አሁን ወደ አዲስ አበባ መጣን ማለት ነው አደለ አባታችን እንቀጥላለን በኢትዮጵያና ና በተለያዩ ያለማቱ ናችሁ የዛሬውን የአብርሃም እንግዳ መርሃ ግብር የምትከታተሉ ተመልካቾቻችን ቆይታ እያደረግን ያለ ነው ከዛሬው እንግዳችን ከሊቀሊቃውንት አባ ወልደ ማርቆስ ተሞክሯቸውን እየጨለፍን ወደ እናንተ እያደረስን ያለ ነው እንግዲህ አባታችንን ለዚህ መንፈሳዊ ስታፍ ያበቋቸውን እናታቸውንም አባታቸውንም እጅግ አድርገን እናመሰግናለን ምክንያቱም የኋላው ከሌለ የለም የፊቱ አዎ እንግዲህ አዲስ አበባ በዚህ መልክ ከመጡ በኋላ እርግጥ ነው እዚች ላይ ትንሽ እንደው ጥርት አድርገን ብናልፍ ብዬ የምለውን ሀሳብ ለአንሳ ብዬ ነው አባየ እንግዲህ ባህታውያን አባቶችን እርግጥ ነው ህዝበ ምእመኑ ይከተላል ያምናል ግን እንደ ባህታውያን አባቶቻችን ደግሞ ትክክለኛውን እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አስተምህሮ ህይወቱን ይኖሩታሉ ወይ የሚለው ደግሞ በብዙ ምእመናን የሚነሱ ጥያቄዎች አሉ እርስም እንግዲህ ይገጥሞታል ብዬ አሰባለሁኝ እንደ አካሄዱ እንደ አካሄድ በእናንተ ዘመን በአሁኑ ዘመን ብለን ትንሽ ነገር ብለን ወደ ቀጣዩ ጥያቄ እንለፍስ እውነት ነው ነው የዛን ጊዜ ቤትውናው ንጹህ ነው ብዙ እንጸልያልን ምእመናኑ ጸልዩልን ነው ምን ያምናል ብዙ ገቢረታ እምርም ይሰራል እግዚአብሔር ይሰራል እንዲያው በምምያል እንዲህ አድርገ ካሳለም በኋላ እንዲህ ጸበል ከረጨህ በኋላ ዳንኩ የሚሉ አሉ እኛ ግን ምንም ብቃቱ የለም የዛን ጊዜ ግን ያበቋሉ እኛ በላይ የበቁ ኋላ እዚያ እንደዚያ እያረግነ ብዙ ምእመናን እንትን ካል በኋል አንድ ነፍስ ልጅ አቶ ታከለ ይባላሉ የአገራችን ልጅ ናቸው የሀገራችን ባለሀብት ናቸው ኢየሩሳሌም አስመዘገቡ ና ኢየሩሳሌም እርኩ ኢየሩሳሌም አንዳንድ ደጎች ነፍስ ልጆች የሆኑ እነወይዘሮ ይንሸት አሁንም አሉ እነወይዘሮ ትበርህ አቶ ክብር የሚባሉ ደጀን የሚባል በጣም ስላሴ ባለሟል ቅዱስ ስላሴን በጣም መንበሩን የሚሰሩ ወርቅ ቤት ያላቸው የአራዳ ፒያሳ ላይ ነበሩ እሳቸው ደግሞ ለፓትሪያሪክ ወዳጅ ናቸው አሁን እኔ ኢየሩሳሌም እጃለው እንዲያው ሰው ከቦኛል ከዚያ ያረፍኩኝ ከገዳም ነው ኢየሩሳሌም አዎ እንደ ዛሬ ሆቴል አይደለም አረ ኢትዮጵያ የመጡ አባት ተብዬ መነኮሳቱ ተቀበሉኝ በዛን ጊዜ ብፁዓውን አትናት ይወስ ነበሩ አሁን የወሎ ሀገር ስብከት ሊቀባባስ እሳቸው ነበሩ ሊቀባባሱ እና የዛን ጊዜ ቀላል ነው ገዳም አረፍኩ ገዳም ሰርት ለቅዱስ አባታችን ለአቡነ ተከላ ሃይማኖት ተዛ ሆነው አረ አንድ መነኩስ ባይታዊ ነ የሚል ሰውየ መጥተዋል ይሏቸዋል እኔ ሳል አውቅ ላሉ ሳቸው ደግሞ አረ ምመኗኖች አሏቸው ብዙ ህዝብ ነው ያላቸው አብሯቸው ይጸልያሉ እስካሁ ደግሞ ይቀበላሉ ማን ነው የሚባሉ አባ ወልደ ማርቆስ ኋላ እኔ ዛው ኢየሩሳሌም እያለው ህኞቹ ልጆች ደውለው ለአቶ ክብርየ ረ ቅዱስ አባታችን ስምተዋል ሂደ ንገራቸው የእኛ አባት ናቸው ብለው ንገሯቸው ብሎ አቶ ክብርዬ ገብቶ ይነግሯቸዋል ቅዱስ አባታችን በሉ ሲመጣ አገናኙ ይላሉ እሳቸው ኢየሩሳሌም ጎብኝተን መጣን ወዲያው ሲመጣ አቶ ክብርየ እናቶ ልሉ ሰገድ ነወይዘሮ ትበር ነወይዘሮ ይንሸት ቅዱስ አባታችን አገቡ ያገናኙ ቅዱስ አባታችን ማለት ብፁ ቅዱስ አቡነ ተግላይማኑ ሶስተኛው ፓትሪያሪክ ሀዛ ሲያገናኙ ደስ አላቸው በጣም ደስ አላቸው ኢየሩሳሌምን የማ በዚህ ታልፈህል እኔን ሳትገናኝ ብይዙ አሁኛነን የወሰዷቸው ልጆቻቸውን ትኬት የቆረጥላቸው አሉ እዛም በኋላ እንዲያው የቦታ ነገር የዛን ጊዜ እንጂ ባይተው ንባል ንበራል እሳቸው ደሞ የቦታ ስራ እንዴት ነው ህዚህ ስራ ልስጥ ወይ አሉ አይ ያን ቦታ በጣም ቅዱስ ቦታ ነው ቅዱስ አባታችን እርስ ያ ቦታ እንዲገደምልኝ ያ ቦታ እንዲያድግልኝ ነው መፈልግን አልኳቸው መልካም በጣም ጥሩ እና አሁን መነኮሳት አሉበት የለም ዝም ደብሩ ጠፍቷል ገዳም ደብሩ ማል ገዳሙ እና በአፄ ዘመነ መንግስት ይዞ እስከ ብዙ አመታት መነኮሳት ነበሩት አሁን ምን እንዲሆንል ነው የምትፈልግ እኔ ቦታው እንዲገደምልኝ ጥር ጥቅም ተያዘጠ የሚከብር ሱታዲዎስ ነው ጻድቁ ነው ግን እንዲያው ቅዱስ አባታችን ፈቃድ ሆኖ ስላሴ የተጨምረው በተዛ ቦታ እሶ ስላሴ ታቦተ ስላሴ የተሰጠው ያንን ቦታ ቢሰይሙል አልኳቸው እንግዲህ ሰዎቹ አብረው ይገብተዋል እሺ ደብረ ቅዱሳን ስላሴ ብራታ ሊወስገዳ ብየልሃለ አሉ ገደሙልኝ እንትን አሉኝ ማረግ ሰጡልኝ ለመናን የሚያቋቁሙበት ሁለት መቶ ብርድ ልብስ ሁለት መቶ ኩንታልስ እንዲ ወፍጮ ሰጥቾታለሁ አሉ ቁም ሰጡኝ ቅድስ ማርያም በዛን ጊዜ አቡነ ኤልሳ ነበሩ የሲኖዶሱ ፀሐፊ አቡነ ይስቅ ደግሞ አባ ማን ይባሉ ነበር አቡነ ይስቅ አሁን ወደ አሁኑ ጊዜ ያደፉትኝ እሳቸው እንትን ነበሩ አስተባባሪ ስራ እንትን ባይ ናቸው ብፁ አቡነ ኤልሳ ዋና የሲኖዶሱ ፀሐፊ ናቸው እዛ ቁምስና ተቀብዬ መምር ወልደ ማርቆስ ተብዬ ተሹሜ ወደ ብራታ ዲዎስ ገዳም ተመለሱ ገዳሜንም ሰይመ ወልያል ደብረ ቅዱሳን ስላሴ ብራታ ዲዎስ ብለ ወልያል ወደዛው ተመለስኩኝ እዛ ስራ ያዝነ ብዙ ስራ ለማገዳሙ ለማ ለማ ሰሩት ማለት ነው አዎ ለማ ስራውም ሰራን ብዙ ህዝብ ይመጣል እዚህ አዲስ አበባ ከሌላ አገር ሁሉ በጣም ብዙ ስታምር ይሰራል ገር ሊነበባል ወንጌል ይስተበካል እግዚኦታው ማርናው ይደርሳል በጣም ስእለቱ በገዳሙላ በበራውላ ባለው በአካባቢውላ ወይፈኑ በሬውላ ሁን ያስገባ እዛ አደገ ቦታ በአንደ አደገ መነኮሳቱ ወትን መጣ እዛ የወንድና የሴት መነኮሳት ገዳም አረግነ እዛም በኋላ ጥሩ እድገት አንድ ጊዜ በአንድ ቀን ሰላሳ በግ ተወልዶ ያድር ነበር ግልገል አለ በአንድ ሌሊት እና በጣም ጥሩ እድገት ነበረው ላሙ በሬው በጉ እረዱ ማትንትኑ ሰራተኛው ብዙ ነው በሁለት እረኛ ይጠበቅ ነበር በጉ እና ብዙ ሀብት ነበር እና ዛንዲያር ያው እኔ ደግሞ ወደ አዲስ አበባ መጣለው ልጆች ናይሉኛል በዚው እንደዚህ አልባሳት ነው ቅዱሳቱ ለአካባቢ ውስ በገላ ኪንፋዝ የሚባል አድባራት ገዳማት አድላለሁ እነሱ ደግሞ ህሉን ለገዳሙ ያገባሉ ስንዲውን ጤፉን ያገባሉ እና አደገ ድገት አሳየ በጣም እና በዚያም በኋላ ብጽዋ ቅዱስ አቡነ የጎንደር ሀገረሰብ ከሊቀ ነበሩ ከዚህ ተመረጡ አዎ አባታ ቅዱስ አባታችን ሀረፉ በኋላ እሳቸው ነው የተመረጡ አራተኛ ፓትሪያርክ ተብሎ ሶስተኛ እሳቸው ነበሩ አሁን እሳቸው ከተመረጡ በኋላ ብፁውን ያይቆ የሚባሉ ኤርትራዊ ናቸው በሳቸው ተተክተው ጎንደር ነበሩ እና እዚያ እሳቸው እንተዋወቃለን ወደዚህ ብዙ እርዳታ ነው ምጠይቅ ብዙ ደ ያ ወገራ ያለውን የአካባቢ ሁኑላ ተማሪ ሁኑላ ለአቋቋም ተማሪ ለቅንዮት ለዛ ሁላ እዚ አዲስ አበባ ብዙ ሲያርድ እርዳታ ጠይቄ ወስዳሉ ከዛም በኋላ እሳቸውና ብፁ ቅዱስ ጳውሎስ አቡነ ጳውሎስ ተሾመዋል በረከታቸው ይድረስልና አላ እሳቸው አረንዲያው ለአዲስ አለም ማርያም አለቃ አዲስ አለም ሊቃውንቱ መጥተው እንዲያው የሚያስተባብር የሚያርስ በጣም ጥሩ አባት መናኝ የሆነ ገዳሙን የሚያቀና ሰው ፈልግልን ብለው የወይ እር ያሉ መጥተው የዛን ጊዜ ንውረድ ገብረ አባ ንውረድ ክፍል ዮሐንስ ከዚያ ኑረው ስራቸው ያው አልሆነም እንትን ብለዋል ለቀዋል ከለቀቁ አለቃ አልገባል አዲስ አለም ማርያም አዲስ አለም የአዲስ አለም ንውረድ ነበሩ ሊቅ ነበሩ አታውቂያቸውም ንውረድ ክፍል ያንስ ሲባሉ ነበር እና እሳቸው ለቀው ያው ወደ ጳውሎስ ነው ወደዚህ ወደ ጳውሎስ ነው ያስገባቸው ኋላ እነሱ አለቃልባ ነበሩ አዲስ አለሞች አዲስ አለሞች በነገሯቸው መሰረት ለቅዱስ አባታችን ቅዱስ አባታችን ደግሞ አሁነ ያይቆምን የጎንደሩን እንዲያው አባት ፈልግልሽ ሰዋቸው አ እንዲ አይመጡም እንጂ ብዙ ህዝብ አዲስ አበባ የሚያውቁ ብዙ ህዝብ የሚያውቁ በጣም ጎበዝ እንዴት አድርገው ገዳሙን አለም ተውታል የአካባቢያችን ሁሉ ተስፋ እሳቸው እና እሳቸው ቢመጡ ለወት ቅዱስ አባታችን ጥሩ ነው ብለው ይነግሯቸዋል አዛም በኋላ እኔ ተጠራዊ ዝም ለህደው ሰላም ብሏቸው ጉራኪ ተቀበላሉ ስገባ ለአዲስ አለም ንቡር ዳርግ ያለው አሉ ደስ አላለኝ ምን በቃ አልችለውም ቦታውን ትልቅ ነው በጣም ከባድ ነው አዲስ ዓለሞች ደግሞ የሚጠሩ ባይለኝነት ነው እንዲያው ብለው ሲሉኝ እኔ በጣም እንትናልኩ እሳቸው ግን አይዞ ምን ገደደውት እኔ ያለሁ ያሉኝ ብፁዋ አሁነ ተክላ ሃይማኖት ያምቦ ሀገረ ከሊቀባባስ ነበሩ እሳቸውን አንድ የሰው የፈሪ ነው ወንደር የመጣዛ ደብረ ቅዱሳን ብራታ ዲወስ ብፁ ቅዱስ አቡነ ተክላይማኖ ሽሟቸው በመምድነት ብዙ ልማት አልምተዋል ነው አሁን ው ለአዲስ አለም ንውረድ ባረጋጅ ዝም ይፍረከረካሉ ሲሏቸው አቡነ ሰው አገኙ ሊያሉና እኔ ያለሁ አሏቸው ከዛም በኋላ አዲስ አለም ተሾምኩ አዲስ አለም ስሾ ምንም የለም ምንም ነገር የለም ዓመተ ምረት መሆኑ አራት ዓመተ 9ሀዛ ሰሞኖቹ ማልዳ ይቀድሳሉ ቁርሳቸውን ያደረጉ እናን ሌላ ምን የለ ምን የለ እነዚህው የማስተዳደረን ምንድ ነው ማረቅ ብዬ በጣም ጨነቅ ግን እዛው አቶ ዘውርዬ ደርብነህ የሚባሉ ትልቅ ባለሀፍት ወፍጫላቸው ግን በቤተክርስቲያኑ ትንሽ ይረዳ ስራአላቸው እሳቸው በጣም ጥሩ ሰው ናቸው አይዞ ይሉኛል እና እሳቸው አይዞ ንቡረይድ ምንም ችግር የለም እያሉ ያስጎበኙኛል እና ሞፈር የሚቆረጥበት የመቤታችን ቦታ ነበር እና ይሄ የሞፈር ቦታ ነው ብለው ወሰዱ ሳየው ቦታው ጥሩ ነው ዛፋም አለው ወይር አለው ምን በቃ የወደቀ ቦታ ነው ዝም ብሎ የመቤታችን ተ ተረሳ ይሄ መቤታችን ሞፈር የሚቆረጥበት ነው አሁን ይ በደርግ ጊዜ ወደቀ እኛም አልጠየቅንም ፈርተን አሉ ዛሬ ሀሳ ለምን አልጠይቅም ለምን እኛ ለምን አንጠይቅም ከዚህ ለመንግስት ለምን አንጠይቅም እንግዲህ ማ ጥሩ እንግዲህ ማ ጥሩ ነው እመቤታችን ተረዳወታለሽ ነው እዛ አመለከት ሳመለከት በቤተ ክርስቲያኖ ጽሁፍ ሳመለከት በቃ እርሻ የሚጠይቅ ደግሞ ንውረድ መጣ ዘመን ተመለሰ እኔ ሰጥቻለሁ ብለው መተው ለኩልን አንድ ግታር መሬት ያንን ቄሶቹን እነ መምሬ ማን ይባላሉ እነ ብርሃኑ ይባላሉ የገጠሩን የኦሮሞ ህዝብ በጣም ቅዱስ ነው መየታችን ይወዳል አዲስ አለም በጣም ይወዳል ረን የመጡት እንዲያው እርሻ ልማት ይወዳሉ ተብሎ ይው እርሻ እነሱን ላኩ ገበሬ ደብዳቤ ጽፌ ስሰድ እነሱ እርሻው መጥ አርባ ጥንድ በር ያስጠመርኩ ቅዱስ አባታችን ረ ይሄን ውረዱማ እንግዲህ ርቦናል ብለዋችሁ የለም አረ እርሻ እያሳረሰ አንድያውን መቸም የሚታረስ እህል መሬት ልዩ ነው ሲሉ ሰው ቡድን ላኩልኝ ያንን የሚጎበኝ ይልኩ ነበር እርሻው ታረሰ እዛ ተገለባበጠ ከዛ ጤፍ ዘራ ነው ሰርገኛ ጤፍ በጣም ተቆላልፎ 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 ወደቀ በቃ ጤፍ በጣም ጥሩ ነበር ለአጨዳ ደረሰ ቅዱስ አባታችን ይህን ሰሙ አጨዳ ፕሮግራም ይዘናል ስላቸው እኔ ይመጣለሁ ብፁ አውነ ገብሪል ገሪማ ብፅዋና በሶስት መኪና ሞልተው መጡሳቸው እዛ ገበሬውን አስልፈነዋል ባጭዳ በቀይ በግራ በየንስ አባታቸው ንስ አባቶቻቸው ጠርተዋቸው ይህን ገበሬውን እንግዲህ የጭሪ ይባላል ሌላም ይባላል በሙሉ ቄሶቹ የገጠሩን ህዝብ አዘው በሚያውቁት እንደ ደቦ ማለት ደቦ እንደ ደቦ በቃ ልዩ ነው እኮ አገሩን ያን ያን ከተማውን አዘናል ዳቦ ያለው ዳቦ ጠጅ ያለው ጠጅ በጣም በደም ተሰናተን እየታጨደ ሳለ ቅዱስ አባታችን መጡ ብጽ ቅዱስ አባታችን አቡነ ጳውሎስ በረከታቸው ልስና መጡ መጡና ደስ አላቸው ወንበር ተቀመጠ የለም የለም ብጽሁነ ገብሬ ብሁነ ገብሬ እናጭድ እናጭድ አሉ እነሱ አ ውስታቸው አንጣ አጭድ አሉ ኮ ታሪክ ነው ማንም የሚያየው እኮ ነው ያሁን እኮኛን እያየ አዲስ አለም ዙ ያል እኮ ይህ ውሸጥ እዚህ ላይ ሆኖ ውሸት እኮ አይዋሽም አሁና ስለዚህ አምጣ እሱን መጭዳሉ እና እሳቸው ቅዱስ አባታችን በረከታቸው የደረሰ አጨዳ ገቡ ትንሽ እጃቸውን በካ አረጓትችን ቆረጡና ደንፈሱ ያዛናገኛ ተውቶ አባናችላል በጣም ጎበዝ ንቡራ ሄድ እንዴት እጅን የምታስቆርጥ ንብረ ናሉ ደስ አላቸው በወንበር ተቀመጡ ለመሆኑ ደሞዙ ስንት ነው ብለው እናፈ ንብረድ የሚባሉ እነ መምሬ የሚባሉ አባቶች ነበሩ ገንዘብ ስንት ነው ሶስት መቶ ብር ነው ምንሰጠ የሰውጌ ጥሏቸው ይሄዳሉ ሳበታቸው ጥሏቸው ይሄዳል ህዝብ እኮ ይወደዋለይ አታየውም እንዴት አድርጎ ስራው እንትንዳለው አይ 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 እንግዲህ እነሱ ደሞዝ የለውማ የዛን ጊዜ የለውማ ምንም የለም ለሱ 15 ብር እኮ ነው የኔ 300 ብር እንዴው ብር በጣም ብዙ ደሞዝ ቅዱስ አባታችን በረከታቸው አይ በሉ መጀመሪያ አሁን አዲስ አለም የመጀመሪያ ረጋት አለው 500 ብር ሰጥቻላችኋለሁ ሀገረ ስብከት ብር ሆነ ማለት ብር አከለው ቅዱስ አባታችን ተተከለሽ አሁን እኮ የዛን ጊዜ አዲስ አለም ደብረ ሊባኖስ እቲሳ ህዝብ አዲስ አለም አምስት መቶ ብር ተቀበል ለገዳሙ ያው ተተከለ ማለት ነው ኋላ ደግሞ ደብረ ሊባኖስ ኋላ ደግሞ እቲሳ እንዲያ እያሉ ነው የተከሏቸው መጀመሪያ ግን አዲስ አለም ነው የተተከለ ላለቃው የተሰጠ ይሄ አምስት መቶ ብር እና እዛም በኋላ መኪና ሰጠሃለሁ አሉ መኪና ሰጠሃለሁ ብዙ አውነ ጢሞቴዎስ ነበሩ አሁን ወዳር ያረፉ ብዙ አባት ብዙ ጊዜ በልማት ልማት መብሪያ የሚሰሩ ብዙ አባታችን ብለው አስደወሉላቸው ደና ምንድን መኪና ነው የምትፈልጋሉ የቤት መኪና ልስ አሁነ ባስዶዎስ ምክትሉ ይዘው የነበሩ የቤት መኪና ሱ አይደለም እሱ አይደለም ገበሮቹን እየምሰራበት ነው አይ እንግዲ ብዙ አውነት ጢሞቴዎስ ባኮ ለዚህ ለአዲስ ዓለም ግብርና ይዘዋልና አንድ ቢካብ መኪና ጥሩ መኪና ፈልጉል ያሏቸው እሺ ቅዱስ አባታችን ማልዳና ተባልኩ ቢካ መኪና ተሸለምኩኝ አዎ አዛም በኋላ ስራውን በደም ሰራን ዘጠና ኩንታል ጤፋ ምረት ነው ያንን ጤፉ ተመርቶ ለቤተክርስቲያኑ ገቢ ተቀመጠ ገቢ አለዚያንትን ግን ለነሱ ማድጋ ማድጋ እየተሰፈረ ነው የሚሰጥ ለካይናቱ የላቸውማ ምን አሁን የካይናቶቹ ምሽቶች የነ ማነ የሌሎቹም አባቶች ብዙ ሊቃውንት ነበሩ እነ ሊቀጠበብ ተታደሰ በጣም ብዙች ሊቃውንት ነበሩ እነሱ ደስ አላቸው ምሽቶቻቸው እንዲ በልተናደርነ ማን ነው እኔን የሚናገረዛ ለይ በጣም የተከበረ ስራ እንሰራ ነበረ በዚያ ምክንያት ጥሩ አለማነ እዚያ በፒካፕ በመኪና ሹፌር ተቀጠረልኝ ሰበካ ጉባኤው አለሙታፈሰ ይባላሉ የልማት ኮሚቴው እናቶ ላይ ይባላሉ ልማት ኮሚቴ ብዙዎች ነበሩ እዚህ እናቶ ታየ እናቶ ደመቀ የልማት ኮሚቴውን እንቀሳቀስን ና መንገድ ይሰራ ጀመረ መንገዱ ደግሞ አሰራ ነው እነሱ የድንጋ የሚፈለጠውን ብር ይከፍላሉ ፍቅር የሚባል የኮሚቴው እንትን ሀላፊ ሆኖም ይመጣል ያ ይከፈላል ያነ ተመሰረ በደንብ እንትን አለ ለታት በአንድ ቀን ትዝልኛ ላይ ደንጋዩ ሆላይ ተቆልሎ ተቆልሎ ወደ ታሽ የሚያወርደው አጣ ጨነቀ ሀላ ስፒከር ያዲስ አለም ህዝብ ይሄን ያውቃል ስፒከር ከፈትኩኝ ከፈትኩና አሎ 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 ያዲስ አለም ህዝብ የሚን ብር የሚን ነጭ ብር ረዚ በማርተሬዛ ብር የሚን ብር እዚ አንድ በር ሚል ብር ተገንቷልና እንድትካፈሉ አልኩ ለህዝቡ ጥሪ ሲያደረጉ ለህዝቡ ቤቱን ያልዘጋለ ደሞ አንድ ያውን በሚዛን ሚዛኑን ያለወረዳ ለ ብር የምንልክ ብር ተገኘ ኮን ያልኩኝ እሺ እኮ አንድ ብር ሚል ነጭ በቃ የሚሊክ ብር ተገምቷል ተካፈሉ ኮን ያልኩኝ እሺ አንድ ጊዜ ሩጫ ነጋዴ ሁላ ዘድ ዘድ በሙሉ መጣ አቃ መጣ ሲመጣችሁ አዎ የምንልክ ብር እፈልጋችሁ ነው አዎ የምንልክ ብር ማለት ይሄ ድንጋይ ተሰርቶ መንገዱ ተሰርቶ መኪና ላይ ሲወጣ ነው ዛሬ የሊቃነ ጳጳሳት መኪና ቢመጣ ፓትሪያሪክ አይገባበት ቦታው መንገድ የለው ከመንገድ ሀስራቱ አንስቶ እኮ እስከ ቤተ ክርስቲያኑ እኮ የለም እኮ መንገድ የለም የቤተ ክርስቲያኑ እና የሚኒልክ ብር ማለት ይሄን ደንጋይ አቁመን ሰርተን መንገዱ ተሰርቶ የአዲስ አበባ ህዝብ ሊቃነ ጳጳሳት ጳጳሳት ፓትሪያክ ሲመጣበት ነው ሚኒልክ ብር በር ተገኘ የሚባለው እና ይሄን ደንጋይ አሁን በሙሉ ሳታወርዱ እና አንዳንዳችሁ አምሳ አምሳ ደንጋይ አውርዳችሁ ነው ምተዱ ሳታወርዱ እንዳተዱ አል ምን ሻማ በአንድ ጊዜ ወረደልን በቃ ህዝቡ አዎ አላቅማማ ማላረገምንደው ሳቀንጅ በጣም ጥሩ አድርጊ ነበር እና ስራችን እያየ ነው ግብርና ስለሰራንና ለውጡ ስላለው በጣም ደስ ነው ያለው ይታዘዛል አረ በስማ እናት ወጣፋ ይው አሁንም ያዩና ለኝ እናቶ ወጣፋ እናት ወደ ይባላሉ ያሉት ሰዎች እንኳ ራሱ ይታዘባሉ እነመመ ሁሉ ብዙ አረፉ ብዙ አልፈዋል ግን ያሉት ሰዎች ይስማሉ አዲስ አለምን እንግዲህ አምስት ዓመት አስተዳደሩ ወደ ሌላ ለምን ሄዱ ወደ አዲስ አበባ ያው ነዋይ ቅዱሳት ነበር የምንልክ ስቱዲዮ መጥቶ ይጎበኝ ሲባል ወርቁን ያን ዘውዱን አምጡ እቃውን አሉ ቤተክነት ከዛም በኋላ አዲስ አለሞች በቃቸው በንብረታቸው የሚገባ ይወዱ ተጎብኝቶ ይሄዳል ነው አለው ኮ ሙዚየም አዲስ አበባ ማለት አረ አለ የራስ የሆነ ትልቅ ሙዚየም አለ አቆ አለው ያ የሙዚየሙ ቃ ተከፍሎ እሺ አድዋን ምን ሊክድ የሚወርስ የመተ እንት ወጨፎ ምን አስማስል ምን ሌሎችም ነገሮች ምን የሚነካ መቶ ከዚ ተጎምይቶ ይሄዳል ተብሎ በብዙ አዚ ወጥቶ ነበር ብዙ አድባራት አርባራት ኋላ የዛን ጊዜ እነሱ እኔም እነሱም ፈራው እኔም እነሱ እንዳታወጣብን አንተ እንወድሃለን አሉ ሊወጣ አልቻለም በዛ ግርግር ተነሳ እሳቸው ደግሞ ቅዱስ አባታችን ምጽ ቅዱስ አባታችን አቡነ በረከታችን ደረሰኝ ያን ካልሰጡ ካላመጡ ብለው አዲሱ ሚካኤል ሾሙ ተቀየርኩ ማለት ፍቃዶ ስላልሆን ያን ታሪካዊ ቅርስ አውጥቼ ከቦታው ወደዚህ ማምጣት ፈቃድ አይደለም አልችልም ምእመኑም አልተቀበለው አይሰጡም እንጂ አንድ የተቀሰቀሰ ተቀሰቀሰጠ ጦረዛ አዎ በጣም ትልቅ ተአምርም የተገለጠበት አጋጣሚ አለ ሌባ እንኳን ገብቶ ከዚህ በፊት በነበሩኝ አብርሃም እንግዳ አንድ ሙዚየሙን አሰሪ ኮሚቴ ከእሳቸው ጋር ቆይት አድርጌ ነበረ ሀኔ በፊት ነው ያለ ተሰርቆ እመቤታችን ተአምር ሰርታ ሌቦቹን አስዛለች ወርቁ ተያዘ ሌቦች ወይን ቤት ገቡ ከዛ ሀኔ በፊት ነው ይሄ እሺ ከዛ በኋላ ስለዛ የአዲስ አለምዝ በተጠንቀቅ ነው የሚኖር ሙዚየሙ እና የአዲስ አለምዝ እንኳን ሰበሰብኳቸው እኮ መጥቶ ተመዘገበ ለንት ለዚ እንትን ነበረ የውጭ እንግዶች መጥተው እንዲጎበኙ ተብሎ አንድ ስቱዲዮ የተያዘ ነበረ እዚ አዲስ አበባ እንትን ላይ እና አምጡ ተባሪ አይ አሉ እየተነሱ ቅዱስ ብፅ አባታችን ንብረድ ቅርሶ እንወድወታለን ግን በዚህ ቅርስ የመጣ ግን እርስን እንዳይወስዱብና እንጂ እኛ ይሄ አንድ መርፊ አትወጣም እኔም መርፊ ማልሰጥባችሁ ምን እናንተ ከፈቃዳችሁ ሌላ እናንተም ራሳችሁን ጠብቋል ብፁሀቡነ ገብርኤል በረከታችሁ ይድረሰኝና እሳቸው ረዱ በጣም ሳ አንቦ አስተዳዳሪ ነበሩትን የሀገር ስከሱ ሊቀባባስ አንተ አሉ ቤት አንተ ጥፍ አሉ በጣም ይገርምሻል አንተ ጥፋና አዲስ አበባና አንተ እንግዲህ እጅ እንዳሰድ አሉ እሳቸው መ መቸም እውነተኛ ውነተኛ ባድ ነበር ብዙ አሁነ እና አዛ ላይ እሳት ተቀሰቀሰ እኔ የለው እዚህ አዲስ አበባ መጥቼ ኋላ ነፁ አሁነ ገሪማ ተልከ ወዱ ሊያመጡ ሊያመጡ ሀብቱ እንትኑ አው ቅርሱን ሲያመጡ ስጡ እነ ሲሏቸው ጊዜ እነሱ ማይሌ ጽቁመው ነበር እንዴ ንቡረድ እኮ የሉ ንቡረድ ወደ ተዱ ንቡረድ ስራው ይወጣሉ ይወርዳሉ ለዚህ ለገዳሙ ሂደዋ ለይ ለስራ ሄዱ ሳቸው ከለሉበት እሳቸው ተመክሮበት ካልሆነ አይኑ ማሏቸው ሊቀጠበብት ታደሰ እናፈ ቡረ በቀለ እንዲያ ሲሏቸው ከዛ ብፅዋቡ ነገር ማደስ ማላላቸው በረከታች የደረሰኝ አይ እሱ ወዛው ተቀምጦ ነው ብለው ከሰሱ የዚ መተው ኋላ ሊቄን ታውቂያለሽ ሊቄን ክቡር ሊቄ የፓትርያርኩ ረዳት ነበሩ ክቡር ሊቄ ሊቄ ብርሃኑ እሳቸው ብድጋሉ እሳቸው ቅዱስ አባታችን ናቸው ምንድ ነው የሚሉ አይ ንብረ እዱ እንዲ ብሎ ሳይሰጠነቀረ ጠፋ ከዛው ከፎቁ ላይ ተቀምጦ ህምን ይፎቃሉ አይ ውሸት ነው እዚህ ነው የሚኖር እሱ አይ ውሸት ነው ቅዱስ አባታችን አሉ ሊቄ በጣም ጥሩ ሰው ነበሩ ሊቄ ብርሃኑ ይባላሉ ኋላ ብፅሁነ ገብርኤል ናሉ ይናገባሁና ኔ ነግሬያቸዋለሁ ይህን ንብረ ድ ታስባሩት ነው እናንተ ዝምላቸው ለምን ነው ቅዱስ አባታችን ደና ደናዎቹን ሰዎች ተነግሮ በምስጢር የሚመጣ እንደሆን መምጣት አለበት እንጂ አገር አንድየውን አገር ጥፋብላቸውን አዲስ ስለ ስለቃቸው ስለ ሙዜማቸው ይሞታሉ ብሎ ይላሉ ኋላ ንግሬያቸዋሉ ግባና እኔን ባዘዙ በምስጢር ብለህ በላቸዋሉ አቡነ ገብርል ብ አቡነ ገብርል ቅዱስ አባታችን ስገባ ተጠገበ እየጠገብ እያረስካ ጠገብከው የአዲስ ዓለምን ካህናት እንደዚህ ይደረጋል አሉ ቅዱስ አባታችን መጀመሪያውን እኔን ጠርተው እናቶ አለሙን ጠርተው እናቶ ዘውዴ ደብረ ተጠርተው በምስጢር አርጌን የተወሰነ ቃና መጣ ነበረ አሁን እሳቱ ተለኮሰ ነውፃቡ ነገር ማ ሄደው ለኮሱት በቃ አሁን በተጠ እኔም በሄድ አላስገቡ ያሉ አልኳቸው እንዲህ ብለበለ ብለዋል ምጽቡ ነ ገብር እንደዚህ አልኳቸው ነው ጠግበዋል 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 አንተን አነሳ ጠግቧል እዚህ አዲሱ ሚካኤል አገመጣለ አሉ አንድ ጊዜ ነው ቁርጣ ጅ ል እና አዲሱ ሚካኤል አለፈለገ ሰላምና ሌሎቹ ስዕሉ በጣም ለመሳል ተዘጋጅቶ በጣም ችግር ነበር እኔ የደረስኩኝ ስዕሉን አሳልኩት የሳለልን ግን መንግስቱ ቸርነት ነው አሁንም አሉ መንግስቱ ቸርነት ማለት አንጋፋ ሰአሊ ናቸው በጣም ደግሞ አርባውን እድር አስተባብረን ዙሪያውን መጠለያ ሰራን የዛን ጊዜ መጠለያ የንም ነበረ ከዛም በኋላ ብዙ ነው ታሪኩ ወደ ቅዱስ ማርቆስ ተቀየርኩኝ ቅዱስ ማርቆስ ብዙ ማልቆየው ወደ እንግሊዝ ሀገር እርኩኝ ቅዱስ አባታችን አልተስማማንም ነበረ እንግሊዝ ሀገር ሁለት ዓመት በኋላ አንድ በጼቴ ወድሮስ ተማርኮ የሄደ ታወት ይዘት መላሳለ ተብዬ እሳቸውም ከዛው መጣው ታርቀን ወደ ኢትዮጵያ መጣሁ ጥላቱን ይዞ መጡ ው ከእንግሊዛ እስኮትላንድ የሚባል ቦታ ሄደን በሲኖዶሱ ብፁዋ ኢሳይያስ ተወክለው ይዘን መጣ ቅዱስ አባታችን መዛው መተን ነው አብረን መጣ አዎ ይሄ በዘጠና አራት ዓመተ ምረት መሰለ ይሄ የሆነው ከዛም በኋላ እኔ ዝምየግ ቀጥታ ወደ ደብረ ቅዱሳን ስላብስ ብራታ ቀጥታ ዛርኩና ስራ አሰራሁ ገዳሙን አሰራው አሳረሳለሁ እርሻ ነበረ አሁን ትምህርት ቤት የሰራውበት በጣም ጥሩ እርሻ ነበረ ወደ ምሳት ስልሳ ጥንድ በር ያስጠምጅ ያን አሰረስኩ አልመጣሁም እዚህ ስሙ ብዬ ያንም ቤተክርስቲያኑ አስመረግ ኮዛውኝ ብዙ ስራ ሰራው ከዛም በኋላ ብፁ አቡነ ኢሳያስ ለንደን ያሉት ካህናት እንዲሁ አባታችን ስራ እንዳያጡ አደራ እንዲ ብለው ደው ብለዋቸው ነበርና ቅዱስ አባታችን ጠፋ እንጂ ኒ ሊሰጠው ነበር ቤተክርስቲያን ብለው ነገሩኝ እሳቸው አቡነ ኢሳይያስ እዚ አውሮፕላን ላይ ተመቀሌ ሲመጡ ከዛም በኋላ በበነጌቴ ወረ ህች ሰላም ላቸዋለ ስል ወደ ስንጀስ ለአራዳ ዮርጊስ አስተዳዳሪ አሉ አራዳ ዮርጊስ ገባው ማለት ነው እንደገና አራዳ ዮርጊስ ገባን በደቡብ በኩል ያለውን ቤተክስምትን ህንፃ ያሰራ ነው ሰበካ ጉባኤውን ልማት ኮሚቴውን ይዘን እኔ ነኝ በደው ያለው እና ጸበል ቤት አሰራን ጸበል ቤቱን ደግሞ አቶ አሁን ወደአሁኑ አረፉ ይገርምሻል በጣም ጥሩ ሰው በጣም ጥሩ ሰው የእግዚአብሔር ሰው እሳቸው ሰባ ሽብር የዛን ጊዜ ብዙ ነበር አንድ አምስት ስድስት ጸበል የሰሩልን በጣም ጥሩ ሰው ናቸው እዛም በኋላ አራዳ ጊዮርጊስ ጥሩ ስራ እንሰራ ነበረ እዛ ታካነ ገስባ ለማርያም ተቀየር እዛ ደግሞ ጥቂት አንድ ዓመት እንደሰራ ወደ አሜሪካ ያድኩ አስፈቅጅ እና በተለያየ ስራ ነው የቆየን እዛም በኋላ ደግሞ ሀሜሪካ በኋላ ደግሞ እንደገና መንበረ ልውል ቅዱስ ማርቆስ ስራ ሰራን አቶ ትልቅ ሰው የሚባሉ እሳቸው ናቸው ሀላፊ ኮሚቴ አርገን በጥሩ ሁኔታ ባዞላውን አነጠፍኩኝ ደወል የለውም ነበር ወርቆ የኃይለ እዛ ነበር ደወል ቤት ሰራነ ደወሉን ከግሪክ ከሀገር አስመጣሁኝ ህዝቡን አስተባብርን ታሹን ክርስትና ቤት አርገን ሰራነ ሌላው ደግሞ መድኒት ቤት አሁን ብዙ መድኒት ቤት ነው ያለ የመጀመሪያው መድኒት ቤት አስተባብረን ፊት ለፊት ያለውን የቅዱስ ማርቆስ መድኃኒት ቤት የሚል ሰራነ ለገቢ ምንጭራለገቢ አሁን ብዙ መዳን ቤት ሰርተዋል እንዲያው መዛን ወዲ እና ባንኩ ደግሞ አስከራየነ ባንክ ደግሞ ህንፃ ነበር አከራየነ እና ብዙ ስራ ሰርቻለሁ ዛ ቅዱስ ማረቆስ በጣም በየሄዱበት መቼም የራስትን ጠጠር አሳርፈዋል ይህንን ስላረጉ በተመልካቾች ስም እጅግ አድርገን እናመሰግናለን ግን እንደው አድባራትን ቤተክርስቲያናትን ማስተዳደር ፈተና ተግዳሮት የለውም ወይ በህይወት እሳን ትንሽ አርገው ያንሱትስበጣም በጣም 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 አለው አለው እንጂ እንዲያው ዝም ብሎ አልጋ ባልጋ አይደለም ግን ይሄኑላ ላሰራ ልማት ኮሚቴ እየ ሰበካ ጉባኤ እየ ነው አዲስ አለም ይዞ አዲሱ ሚካኤል እዚ አራዳጅ ወርጊስም ፈተና የተለያየ ፈተና ነው ያለው በሕይወትሽ የሚመጣ የተለያየ ከባድ ነው በጣም አንዳንድ ማ ትዚያሉኝ ነገር አሁን አራዳ ዮርጊስ አራዳ ዮርጊስ እንዴት ስንሰራ አሁን ህንፃ የተሰራበት ባዶ ቦታ ቦታው ተከልሎ ነበረ አስነስተተው ነበር ከመቃብር ነበር እንትን ብለን ግን ኋላ መንግስት ወስዶት ነበር መቶ ፓርኪንግ ያርጉ ማርኪንግ ያርጉ አራንዲት ሴትዮ እንዳንቻ ደግ ሴትዮ አገኘነ ክፍለ ከተማ እሷ ለጊዮርጊስ እንዲሆን ብላ በጣም ረዳሽ እንጂ ወስዶት ነበረ አሁን ህንፃ ትልቅ ህንፃ ተሰርቶባት ያለውን የዛን ጊዜ ነው ያስመለስ ነው ያስከበር ነው እና ብዙ ፈተና አለው ፈተና ማልባ እንዴት ይሆናል ብለሽ በያይበቱ በምንሰራበት ሁሉ ፈተና አለ ካህኑም ራሱ ብዙ ደግ ደግነው ብዙም ደግሞ የፈተና ሰው አለ ካህናት ሲዋቸው ደግነት አላቸው ይጸልያሉ ካባለብሰው ለብሰው ሲቀድሱ በማይሌቱ ሲጸልዩ ሲያዜሙ ቅዱስ ያርዳዊ መዝሙር ሲያዙ ማይሌቱን ሲቆሙት ቅዳሴውን ሲቀድሱ ጥሩ ግን ውስጣቸው ደግሞ ፈተና አለ ከባድ ነው በጣም ና በጣም ከባድ ነው እንግዲህ የተወለዱበት አካባቢ ነው የቅዱስ ያሬድ የአብነት ትምህርት እንዲሁም ደግሞ ከአንደኛ እስከ ስድስተኛ ክፍል ደግሞ የአካባቢው ማህበረሰብ ልጆች ጨለማ ውስጥ እንዳያድጉ ትምህርት እንዲማሩ ከአንደኛ እስከ ስድስተኛ ክፍል ትምህርት ቤት ሰርተዋልሁለተኛ ደረጃ ሁን አሁን እንዴት አድርገው አሰቡት ምን ያህል እንደው የተማረ ትውልድ አፈራ የሚለውን እሱን እሱን ይገርማል ገዳሙን እንደለማ መሬት አለን ቦታ አለን ያንን እንግሊዝ መጥቼ እርሻውን ካሳረስኩት በኋላ ትርፍ ቦታ አለን እና ትምህርት ቤት መስራት አለብት በጣም ሀገሩ በጣም ኋላ ቀር ነው ለከተማ ሩቅ ነው ስለዚህ ልጆቻችን እዚህ ቢማሩ እንዲያው እግዚአብሔር ያደለው ሰው ቢሰጠን ይሉ ነበር ይላሉ አባቶቻችን እዛ ያሉ ትልልቆች ኋላ ኔ አነሳሳይና ያሉትን መንፈሳውያን ወንድሞች አብረው የሚሰሩት አነሳሳና ስራ ጀመርነ ተቸከለች ካሉ ለትምህርት ቤት ሰዎች አፍርሰው ታደሩ ለምን በቃ አይሰራብንም እዚህ ብሎ የራስ ዛሬ የሚማሩ ልጆቻቸው እኮ ነው አፍርሰው ታደሩ እዛ በጣም አዘንኩና ኋላ እንዴትና ስንል እዛ ያሉት አባቶች በቃ አሁን ይህን ነገር ወደ በላይ ማመልከት መሰራት አለበት እና መስፍንሩ ካቢ የሚባል ጥሩ ነበር የትምህርት ቤቱ ዲን እሳቸው ሰሙ በጣም ደስ አላቸው ተሯሯጡ ላይ ላኩልነ መሀንዲሶች እዛ ተለካ ስራው ተጀመረ እርስ እያስተባበርኩ ነው በእንጨት ፈንጨት ነው ቆንጆ ተመረገ ምን አለ ጥሩ ስራ ተሰራ በምርቃቱ ላይ ያው መንግስት አለበት ያው የትምህርት ክፍሉ ላ የትምህርት ሚኒስቴሩ ላ መጣ ለእኔ ሽልማት ሰጡኝ ትምህርት ቤቱን ሰርቻ አስረከብኩኝ አሁን ወደ 2 ዓመት ነው አሁን ተምረው እነሱ ዩኒቨርስቲ የገባሉ ዩኒቨርስቲም ወጥተው አሉ በጣም ጥሩ ደረጃ የደረሱም አሉ በዛ አካባቢው ዲሀ ሰፈር ነው ይማር ጀመር በሙሉ ያቺ ካል ያፈረሰው ሁሉ ልጁ ላይ ሁሉ ተማረ እና ብዙ ግደ ችግር አለው በሚሰራ ስርያ እና ቅዱስ ያሬት ደግሞ እዛ ተወለድኩበት ቦታ በላይ አንድ ኪሎ ሜትር አይሞላም አንድ መቶ ደቂቃ ነው ቅዱስ ያሬት የተወለድኩበት መንደር ጎድጓዳ ግን ሸማማጠቢት ይባላል እዛ ወጣ ብሎ ቅዱስ ያሬድ ጸበል ነበረ ዋሻ ነበር ህዛ ውጥቶ ህዝቡ እዛ ቤተክርስቲያኑ ሰራ ነው ቅዱስ ያሬድ እና ጥሩ ቤተክርስቲያኑ ነዋል አሁንአብነት ተማሪ መምራን አሉ የአብነት ተማሪ አሉ የአብነት ተማሪው እንዲያውም መምሩ እንዲያውም በጣም ባይታዊ ናቸው መነኩሴ ናቸው ቅዳሴ ያስተምራሉ ድጓ ያስተምራሉ በጣም ጥሩ ነው ያለው እና እዛው ላይ አሁን እዛ ትምህርት ቤቱ በጣገብ ደግሞ ያቋቋም ያቋቋሙ ብራታ ዲዮስ አለ ትምህርት ቤቱን ቤቱን ሰርተን የማህበር ቤት ሰርተንላቸዋል ግን አሁን ዘመናዊ የቋቋም የቅኔ የዚማ የንትን የሰዓታት የቅዳሴ ማነው የቅዳሴ የቋቋም የቅኔ ልናላሰራ አሁን እናንተ ፕላን እየሰራችሁ ሊ ነው ሳቻችሁ ይሽ ያው እንሱን አሁን ያግዝ ማህበሩ አሆ ማህበሩ እኮ እንደው ስለ ማህበሩ ልናገር አይ የሱ መች ለማህበሩ እኮ በጣም ገዳፊ ነው እኮ እሺ ቀጥሎ ደግሞ ብራ ኢየሱስ ይባላል ደብራ አርያም ብራ ኢየሱስ ሲባላ እሱ ደግሞ በደንብ አሰራ ነው ደግሞ እና እዛ ባታ ማርያም ደግሞ አሰርተና የገቢ ምንጮ ነው ምንም መመና መመና የሰው ሀይሉን ይጠቀሙታል በደንብ ማ ምመና ይረዱኛል ይህን ስሩ ሊስላቸሁ ይሰራል አሁን እስካሁን አሁን በአሁኑ ጊዜ ግ ችግር አለ በውጭም ችግር አለ ሰዎ ችግር ላይ ለ አገራችን በችግር ያለ ስራ አላቆምነም ነበር በዚህ በጦርነቱ ምክንያ ግን ቆመሁቆቆመ ነው እግዚአብሔር ደግሞ ይረዳናል እዚር ደግሞ አንድ ቀን ጥሩ ቀን ያመጣል ብን እና ምን ይቆርጥም ክርስቲያን ሁልጊዜም ክርስትና ፈተና ነው በክርስትና ህይወት ሁልጊዜ ፈተና አለ እና አንድ ቀን ግን ቀምጣ ይወጣል ምክንያቱም ቤተ ብዙ ጊዜ በፈተና ነው ምታለ በጦርነት በችግር እየተቃጠለች እየተቃጠለች የምታቸንፍ እየሞተ የሚያስቸንፍ ክርስትና የክርስትና ህይወት ነው ክርስትና እየሞት ነው ምናቸንፍ እና አንገልም እንሞታለን የመጨረሻዋ ጥያቄ እንግዲህ እስካሁንም እየደከማቸው አባቶቻችን የሚሰሩ አድባራት ቤተክርስቲያናት እንዲሁም የማህበረሰብ ልጆች የሚማሩባቸው ትምህርት ቤቶችን ጠብቆ ለተተኪው ትውልድ ሃይማኖትን በሙላት እውቀትን በሙላት እንዲያሳልፍ እንደውም ያስተላልፉት አባታዊ መልእክት በጣም ጥሩ ነው መንግስት አሳልፈናል ው ሶስተኛ መንግስት ነው አሁን ወጣቱ ህዝበ ክርስቲያኑ በመከራም እያለፈ ቢሆን የተሰራውን ቤተ መጠበቅ ትምህርት ቤት መስራት መታዘዝ ትውፊቱን መጠበቅ ቀኖናውን መጠበቅ ቤተ በቀኖና መጠበቅ አለበት አሁን የሚፈጠረው ህዝብና ያለው ወጣት በጣም አማንያን ሁኖ ሃይማኖቱን መጠበቅ አለበት ቤተክርስቲያኑ መጠበቅ አለበት ብዙ ገናት ብዙ ተጋድረው ብዙ ፈተና ይመጣል አሁን እኛ ምን አለ የሚባልም ታቷል እኳሁን ብቃት ያለው የለም እኳሁን የሚጠየቅም የለም እነ ሙሴ እግዚአብሔር ህዝቡን አማልዱ እግዚአብሔርን እኔን ፋቀኝና እኔን ሰው ይህን ህዝብ የምታጠፋ ብለው ነው እና አብርሃም ሁሉ አማልደዋል የሚያማልድ ታቶ ነው አሁን እና ያለው ፍጥረታት በሙሉ በእውነቱ አሁን ኦርቶዶክሳውያን ወጣቶች ህዝበ ክርስቲያን ሁላችሁም ያው ያለንን ቤተክርስቲያናችን ሃይማኖታችን ጠብቀን ቤተክርስቲያናችን እንድንጠብቅና እንድናገለግል ሃይማኖታችን ጠብቀን አገልግሎታችን እንድንሰጥ ቤተክርስቲያናችን ህዝባችን እንድንጠብቅ ፍቅር እንዲኖረን ዋናው ፍቅር ነው ይህም ድርጅት ፍቅር አለው በፍቅር ነው የሚሰራ ሁሉም በያለበት አንዱ ባይኑ ጣቱን መቀሰር ትቶ ፍቅር ይዞ እግዚአብሔር ማገልገል ይኖርብና ለኝ ጋር ከሁላችን ጋር ይሁን ሀገራችን ኢትዮጵያን በረዲት ይጠብቅልን ሰላሙን ይስጠን እግዚአብሔር ጋር ከሁላችን አሜን ወስባት ለእግዚአብሔር እኔም እንግዲህ ሰፊ ከሆነው የቤተ ክርስቲያን ስታፊዮ መጠን አድርገው በተወሰነ ሰዓት ለእኛ እንድንማርበት ተሞክረውን ስላካፈሉን አክብረውን ስለመጡ እድሜ ይስጥልኝ እግዜር ይስጥልኝ አባቴ ላለሁ አሜን እናቴ እኔም እግዜር ይስጥልኝ በኢትዮጵያ ና በተለያዩ ያለማት ናችሁ የዛሬውን የአብርሃም እንግድ መርሃ ግብር ስትከታተሉ የነበራችሁ ተመልካቾቻችን የቤተ ክርስቲያን ስርአቷ ወጓ ቱፊቷ ቅኖኗ ተጠብቆ ወደ ትውልድ እንዲሻገር ለደገፋችሁ በሙሉ አባታችን ላገዛችሁ በሙሉ ይገባልና አሁንም ቀጥሉበት ድጋፋችሁ አይለየን እንላለን ስንተባበር ትልቁን ትልቁን ነገር ሰርተን ለትውልድ እናሻግራለን የዛሬው መልእክታችን ነው መራ ግብራቱን ላይክ ሳብስክራይብ ሼር በማድረግ ለሌሎች ማጋራታችሁንም እንዲሁ አትዘንጉንላለን። የዛሬውን በዚህ ስናጠቃለል ሳምንት ከሌላ እንግዳ ጋር ቤታችሁ እስክንደርስ ድረስ ሰላም እግዚአብሔር በያለንበት ከወላችን ጋር ይሁን ሰላም